አትፍራኝ አትሽሽኝ ባንተ ያምራል አንነጋግረኝ ከሩቁን ከምስ ዘፈኑ ልጨርሰው ነው አይደል? እንዴ የራስሽ ሙዚቃ ነው መሰለኝ ደሞ ጀነን አልኩኝ እሺ እኮ ዘፈኑ ነው መሰለኝ እንደዛ ያረክ አዎ ታዲያ በየትናቸው ሰዓት ላይ ያለ ነው ዛሬ ቤትናቸው ቤት ይጋልጥጅ ነው እሱን ከፕሮግራሙ እናይሻል ከፕሮግራሙ ነው ስለዚህ ሙዚቃ ስናስተውስ ወደ ውስጣችን ብዙ ነገሮች ይመጣሉ ማን ነው ሂዳ ዛሬ ቤትናቸው ምታገኙም ይላል አብረና ያለን ወደ ፕሮግራሙ እንላ አብራችሁን ቆዩ እሺ እንዴት ዋል ደና ቶማስ እንዴት አከባቢ ማግኔት ይችላል ባክ የቶማስ ፋንታውንና አዎ በዚህኛው ቂያስ አይደለም ወርታች ወርደሽ በሚቀጥለው ቂያስ ነው የምታገኘው በሚቀጥለው ወደ ቀኝ ወደ ቀኝ እሺ እሺ አመሰግናለሁ ምንም ማለት አይደለም እሺ መልካም እሺ አንዴስ ጠይቀኝ ሻለማለቴ ሻለማለቴ ወጀደረ ኮኑ እንደሴትነቴ አይንዴው ሴትነቴ የውስጤና ምቀ መግለጽ ቢሳነኝ Let's be solemn here Tell what the friend of an ear Set me to corner here Set me to corner here Hello, lady. እንዴት ነሽ እናት? ሰላም ነው? እንዴት ነሽ? እግዚአብሔር ይመስገን። ምን ግርጣለሽ ዛሬ? እንት ቦታ ተፈልገ እንደተገኘ። ምን ነው በሰላም? እንዴት ቶሚ? የስተናውት ትውስታችን አይደል እንዴ? ስንት ነገር የሰራ ሰው። ኦኬ። እንዴት ነሽ? ጫወታው ነገር አለ። ጁባ አገጣኝ? ሳንዘጋጅ ተፈልገ ነው የተገኘው። ስትፈልግ ብዙ ቆይተናል አይደል? እንብያትለኝ መቼስ ዝግጅ ነው ላይ። ስለዚህ ስንት ነገር ልጫወታለን እናላለን። እንት ጊዜ ስላገኘሽ ደስ ብሎኛል። እኔም በጣም ደስ ብሎኛል ቶሚ። እንኳን ደህና ቆየህ። ቴንክ ዩ ቴንክ ዩ። ቶሚ ስላገኘሁክ በጣም ደስ ብሎኛል። እኔም በጣም ነው አመሰግነው ላይ። ረጅም አመት ሆነን ካየሁክ እና ተለውጣላል። አዎ ትንሽ ርጅና ነው መጣ መሰለኝ ሰውነቴ ይጨምራል። አይደለም ያለው ገና ወጣት ነህ ምን የምን ርጅና ነው እንዴ? አላይ እኔም ስላገኘሽ በጣም ነው ደስ ያለኝ። ደስ ብሎኛል ቶሚ። ምንድን ነው ያጠፋ ግን የት ነበርክ? የራሴን የግል ስራዎች በመስራት ላይ ነበርኩኝ። ያው ሞዴሊንግንም ኦልሞስት ተቻለው ማለት ነው። ነገር ጠፍታ ከማስታወቂያም ከፊልምም ምንም ነገር ጠፍታሉ ረጅም ጊዜ ሆነ ኦልሞስት ማለት ይችላል ጠፍቻለሁ ላይ። አሁን አንድ ቦታ ይዤ ሄዳለሁ። እዛ ሄደን ምንድነው ያጠፋ? እየሰራቸው ስራዎች ለስራዎች ሳናን ነገሮች ቁጭ ብለን እናወራለን ግን በዛውም ሰርፕራይዝ ነው ቦታ። እሺ ስለዚህ እንዴት እና ያው ደስ ይለኛል። እዚህ ቦታ ሳመጣ ሻላ አይደል? አዎ ሻላ። የተለየ ምክንያት አለኝ። የመጀመሪያ ሙዚቃ ክሊፕ ህዝብ ጋር ይደረስክበት የቤተለሔም መኮንን አትፍራኝ አትሽሽኝ የሚለው ሙዚቃ ነበር። እሱ ሙዚቃ ደግሞ እዚህ ላይ ተሰራ። እሱ ሙዚቃ ለመስራት አጋጣሚ እንዴት አገኘው? እሱ ሙዚቃ ለመስራት አጋጣሚ ያገኘሁት ማስተር ፊልም ፕሮዳክሽኖች ናቸው። እዛ ተሰራ ነበር። ተምረሃል? አልተማርኩም። ቢኒያም ከበደ ይባላል ባለቤቱ። እስኪ ክሊፕ ማሰራው ፈልግ ብሎ ለወንድሜ እንዳጋጣሚ ሳይሆን እኔ ለምን ወንድሜ እንዳታሰራውም ብሎ አለው። ወንድሜ ያቅ ነበር ሞዴሊንግ ለመግባት ፍላጎት እንደነበረ። አዎ ከዛ እንዳጋጣሚ ቤቲ ሌላ ልጅ ካስት አርጋ ነበር መሰለኝ። ፎቶን አሳዩአት እኔም ቢሮ አስቀምጬ
ይሄ ነው በቃ ተከለኛ መሆን ያለበት ብላ ያኛው ካስት ቀርቶ እንደገባው እኔ አስተውሳለሁ። የቤተለሔም አትፍራኝ አትሽን በሷ አጋጣሚ እኔም ፌመስ ሆንኩኝ ታወቅኩኝ። ወደ ወቅና ወጣ ከ ሙዚቃ ቤቲ ከ ኦልሞስት ከሷ ኩል ነው ታወቅኩት። የመጀመሪያ ስራ ላይ እንደዚህ አይነት ወቅና የለም ነበር በሳዙ ብዙ ክሊፖች ማልነበሩ የዘፈን ክሊፖች ብዙ አይሰሩ ነበር። ወደ ኋላ 16 አመት 16 አመት ኦልሞስት 16 አመት 16 አመት በቃ ይሆናል። አዎ ከዛ በኋላ እንዴት ተሰራ ስራው? ስራው ላይ እንዴት ነበር? ከዛ በኋላ የነበረው ተቀባይነት ምን ይመስል ነበር? እስቲ ስናጫ ስራው ላይ የሚገርምሽ ከቤት ጌ ተዋወቅ ነው እዛው ቀረጻው ላይ ነበር። ያው እግዚአብሔር አሪፍ አርጎ ሰራው ስራውንም ለኔም ለሷም የውቅና በር ከፈተልን። ለዚህ ነበር ቤቴሌም ከዛ በኋላ አንድ ስራ ሰርታ ጠፍታ ነበር። ሁለታችሁም እኩል የጠፋችሁት ቤቴን እንኳን ከዚህ በፊት እኛ ፕሮግራም ላይ አምጥተናት ነበረ። አንተን ነበር ያላገኘን። ስራው ሲሰራ ሀሳቡን ካሜራው ፕሮዳክሽኑ ምን ይመስል ነበር? እንዴት ይመስል ነበር ከጊዜው ጋርስ? በሳት በጣም የሚገርምሽ ጥሩ ጥሩ ካሜራማኖች ነበሩ። ማስተርስ አነዚስ ቢኒያም ራፍ ባሩጆች ስቱዲዮ ላይ እኔ በክሬን እንዲህ በስታንድ ነበር ሲቀርጽ የነበረውና ምንም እውቀቱም አልነበረኝም። ከዛ በኋላ ነው ወደ ውቅናው ምናምን የገባሁት። ከዛች ክሊፕ በኋላ ነው እድሜ ለቤተለሔም መኮንን ገብተህ ስትሰራው ስራው እየተሰራ ያለ ምን አይነት ስሜት ነበር? ይሄ ነገር መሰራው ነው ወይስ አቆመዋለሁ የሚል ነገር አለ? እና እንደምሳው አንዴ ሰራና ይጠፋል ሳያስበው ሲገባ አንተ ከዛ በኋላ እንዴት? እኔ የሚገርምሽ በልጅነቴ ነበረኝ የሞዴሊንግ ምናምን ፍቅሩ ነበረኝ ውስጤ እና አጋጣሚ ሆኖ በዛ ክሊፕ ወደ ሞዴሊንጉ ገባው። አንዴ ስጠይቀኝ ሻለማለቴ መግደርደሬ እኮ ነው እንደ ሴትነቴ። ትጂ እንዳሰማሽ ድምፁን አታስበው፣ ድምፁን ረስተን እንጂ ሌላ በጣም የታወቅበት ሙዚቃ ነበረ። ቆጨኝ ቆጨኝ ስ እንዴት ተሰራ? ቆጨኝን የሰራሁት ከቤተለሔም ቀጥሎ ከአትፍራኝ አትሽን ቀጥሎ ዮናስ ብርሃነ መዋ እሱ ነው ካስ ያደረገኝ እና እሱ ነበር የሰራው ሙዚቃ ቪዲዮ ፕሮዳክሽኑ የነሱ ነበር። እና ከትጂ ጋርም በዛ አጋጣሚ ነው የተዋወቅ ነው። በጣም ጥሩ አርቲስት ነች፣ በጣም ጎበዝ አርቲስት ነች። ሙዚቃውም ተወዳጅ ሙዚቃ ነበር፣ ተወዳጅ ሙዚቃ ነበር። ያኔ በሰዓቱ የነበሩ ቪዲዮ ክሊፖች የተወሰኑ ናቸው እና የኔ እድለኛም ስለሆንኩ መሰለኝ ምንም ስራ ሳልሰራ በነዛ ስራዎች በነዛ ሙዚቃዎች በደንብ ታወቀ ነበር። ከዛ ደግሞ ማስታወቂያዎች መጡ። ማስታወቂያዎች ሰራው። ከዛ ዋው ፋሽን አስታውሰዋለሁ። ዋው ፋሽን በጣም ሙሉ ኢትዮጵያ ላይ የታወቁበት የዋው ፋሽን የሱፍ ፕሮዳክሽን ነው። የቢልቦርድም የቲቪ ብዙ ማስታወቂያዎቹን እኔ ነኝ የሰራውላቸው ዋው ፋሽኖች። ከዋው ፋሽን ደግሞ ቀጠለና እኔ ትዝ የሚለኝ ሶፋን ፍሪ ማስታወቂያ ነው። ሶፋን ፍሪ ኮስሞስ ሶፋን ፍሪ ማስታወቂያ ላይ የሳኩበት ምክንያት አለ። አንድ አጋጣሚ ነበረ ያኔ ዋና አትችልም ነበረ እና እስቲ ስለዛ ማስታወቂያ ትንሽ አወራኝ። ዋና አትችልም የሚገርምሽ እኔ ሞዴሎች ይዤ ነበር የሄድኩት እና ለዛ ቀረጻ ካስት የተደረገው ልጅ ቀርቶ ምናምን ነገር ይመስለኛል የኒውዮርክ ካፌ ባለቤት ኃይሌ ነበር ለምን ራሱ የሰራውን ብሎ ካስት አደረገኝ። እሱንም የሚገርምሽ ማለት ነው የተዋጣለት ማስታወቂያ ሆነ። ቆንጆ ማስታወቂያ ነበር። የዋናውን አጋጣሚ እንድታወራኝ ፈልጌ ነበር እኔ እሷን ያነሳኋት። ውሃ በብርጭቆ ነው ደስ የሚል። ከዛ ግን ሲሰራ ማስታወቂያ ውሃ ውስጥ ነበር የተሰራው እና እንዴት ነበር የተሰራው? በቃ ግባና ወተ እንዲበል ነው የተባልኩት። ብረቱን እንዲያስቡን ተቀረጭ ወጣው ማለት ዋና በጣም ነው ፈራው። ያ ገብተ እንዲብለ ወጣ። ከዛ ደግሞ ቶሚ ሉክ የሞዴሊንግ ትምህርት ቤትም ያንተ ነበረ ብዙ ልጆች የተማሩበት ከምናስታውሳቸው አርቲስቶች እንደውም እያወራኝ ነበር ሩታ መንግስታብ፣ ዮናስ፣ ጆሲ ጎረቤታሞቹ ላይ ያለው ጆሲ ብዙ ልጆች የወጡበት ትምህርት ቤት ነበረ። ቶሚ ሉክም ተዘጋ። ዘጠናዎቹ ላይ ግን በደንብ እናየቅ ነበር። ቶሚ ዘጠናዎቹ ላይ የነበሩት ትውልዶች በማስታወቂያ በሞዴሊንግም በፊልምም የሚያየቅ የነበረው ሰው ጋር በአንድ ይጠፋል። ምንድን ነው ያጠፋ? በአንድ አይደለም የጠፋሁት ማለት የራስ የሆኑ ምክንያቶች ነበሩኝ። ማስተካከላቸው ስራዎች ነበሩኝ በግል ምሰራቸው። ከ300 በላይ ሞዴሊንግ ተማሪዎች ተምረው ወጥተዋል በእኔ ትምህርት ቤት ውስጥ። ቶሚ ሉክ የሚለው ስም ጠቅሞኝ ነበረ። እውቅና ላይ ስለነበርኩ፣ ሞዴሊንጉ ላይ ስለነበርኩ ቶማስ ጋር መማር እንፈልጋለን ብለው ብዙ ወጣቶች መጥተው ተምረዋል። አንተ ራስህ ታስተምር ነበር? እኔም ራስ አስተምራለሁ። ብዙዎቹም ሰክሰስ ቦታ ላይ ሆነው ሳያቸው በጣም ነው ደስ የሚል ማለት
የሆነ ነገር አረግ ያለው በያስባለው ማለት ነው። አሁን ስራውን ባቆመው ከስራው ብርቅም ከኔ ትምክሬት ውስጥ በኔ አልፎ ይዱልዶች ሰክሰስ ሆኖ ሳያቸው ደስ የሚል ስሜት ሰማኛል። ወንሳል እኔ ከነዚህ ስራዎችን በዘለለ ያንን ጊዜ በጣም ማስታውሰው ያው ከእናንተ በፊትም እነ ጆኒ የማነ በፊት የነበሩ ሞዴሎች ነበሩ። ግን የእናንተን ጊዜ ለየት የሚያደርገው የወንዶች የሞዴሊንግ ስራ ከፍ ብሎ የታየበት ጊዜ ነበር። በእርግጥ የሴቶቹም ጥሩ ነበረ፣ ግን የሴቶች ለምደነዋል። ሞዴሊንግ ሴቶች ላይ የተለመደ ነበረ። የእናንተ ጊዜ ግን ወንዶች ብዙ ተሳታፊ አልነበሩም፣ በደንብ የወጣ አልነበረም። ልክ የእነ ቶሚ ጊዜ ሲመጣ እነ ልደት ተስፋ እነ ዳኒ እና እንደ ቶማስ ደግሞ ራሱን ችሎ መነጋገሪያ ነገሮች ነበሩት። በጣም የሚያስቀኝ አንዴ እዚህ ሁርሶ ካምፕ የሙዚቃ ዝግጅትም ነበረ፣ እናንተም ፋሽን ሾው ልታሳዩ እዛ ተገኝታችሁ ነበረ እና እዛ የገጠመ አንድ አጋጣሚ ነበረ። እስቲ እሱን አጫውት። ሁርሶ የጦር ካምፕ ነበረ። ሰልጣኞችን ትሬት ለማድረግ ሞዴሎች፣ አርቲስቶች ሄደን ነበረ እዛ ኮንሰርት እንሰራ እና ሁርሶ የጦር ካምፕ ውስጥ ነው። በቃ በህይወታችን የመጀመሪያ ትልቅ የሆነ በመንግስት ደረጃ የተዘጋጀ ኮንሰርት ነው። አንፊ አዳራሽ ነው። ሙሉ ወደ 45 ምናምን ሰልጣኝ ነበር ያኔ ይመስለኛል። እንደዛ ወታደሮች ናቸው፣ ሰልጣኞች ናቸው። ሄደን እኛ ኮንሰርቱን ጨርሰ ምናምን ትሬታችን ማሳይታችሁ ትሬታችንን ጨርሰን ምናምን ከጨረስን በኋላ ሁሉም ሄዱት ነልደት ነጽ ይወጣ ይፈርማሉ። ፈርመን ከጨረስን በኋላ ዙር ስር አውቶቡሱን ይዞት ሄደ ሹፌራችን። ረዳቱ ይፈርማል አብሮ ከኛ ጋር። እና በቃ ይታቅ ነው ሳቅ። በዛ ሰዓት በቃ ማይረሳ ሁሌ ማረሳው ሞሬ እሱ ነው። እኔ እሱ ላይ ደግሞ እንድታወራልኝ የፈለኩት አንተ ባሱ ላይ እንድትቀመጥ ያስደረገ ምን ነበር? የሰው አድናቆት ነው? መሄጃ መቀመጫ ሳጡት ምን ነበረ? ምን እንደሆነ አላውቅም፣ ግን እዛ ባሱ ላይ ተገኝቻለሁ። ያው ምን ላረግ እንደወጣው ላስታውስ አልችልም። በሰዓቱ ግን ማይረሳ ጊዜ ነበር ያሳለፍነው በዛ ሰዓት። ቶማስ ከዛ በዘለለ በጣም ተወዳጅ ነበርክ አይደለ? ከሙዚቀኞችም ፊልም ከሰሩ ሰዎችም አንዳንድ ቦታዎች ላይ ስትሄድ መንገድ ላይ ሁሉ ማለፍ ያቀተ ነበር። እኔ እንኳን አስታውሰዋለሁ ያንን ጊዜና፣ እስቲ እንዴት ታስታውሰዋለህ አንተ ያንን ዘመን ያንን ሰዓት? መሄድ ማትችልበት መንቀሳቀስ ማትችልበት ጊዜ ነበረ። ያ ጊዜ ማለት ለእኔ እውቅናን ያየሁበት እውቅና ምን መሆኑን ያወቅኩበት እና በልጅነቴ ነው ወደ ሚዲያው የመጣሁት። ህዝቡም ጥሩ አቀባበል ተቀብሎኛል ብዬ ማሰብ ይችላል። በሰዓቱ ስራውም አሪፍ ስራ ነበር። በሰዓቱ ከነበሩ ስራዎች ውስጥ የሰራኋቸው ስራዎች በጣም ቆንጆ ስራዎች ነበሩ፣ እግዚአብሔርም ተጨምሮባቸው። የህይወቴ ምዕራፍ የጀመረው በነዛ ክሊፖች ነው ማለት ይችላል። ያው ከሚዲያው ጋር የተዋወቅኩበት ብዙ ሰው ያወቀኝ፣ ብዙ ሰው የሚያስታውስ አሁንም እነዚያ ዘጠናዎቹ ዘመን ዘጠናዎቹ አሁን ናይንቲስ በጣም ልዩ ጊዜ ነበረ። ብዙ ሰው ይላል አሁንም። እና የሚገርምሽ ሀገር ውስጥ ብቻ አይደለም ላይ ከውጭ ሁሉ እኔን ለማግኘት የእውነት ነው ማውራሽ ማለት ላጋንን ወይ ላካብድ አንፈልግ አይደለም፣ እውነታው ነው። በዛ ሰዓት የነበረው እውነታ ከውጭ ሀገር ሁሉ ይደወልልኛል አድናቂዎችንም ማለት እዛም ቪዲዮ ላይ በመታየቴ ብቻ ፌመስ ሆኛለሁ። እግዚአብሔርም ረድቶኝ ያው እድለኛ ነኝ ብዬ አስባለሁ። እና ደስ የሚል ጊዜ ነው ያሳለፍኩት። ያ ዘመን ጥሩ ዘመን ነበረ፣ ደስ የሚል ጊዜ ነበረ። ሶሻል ሚዲያ አልነበረም፣ ሶሻል ሚዲያ አልነበረም፣ ሶ ቴሌቪዥን ነበር የሚያየው። የመጽሔቶች ነበሩ፣ ቅዳሜ ቅዳሜ የሚወጡ ቃል ኪዳን ምናምን የሚባሉ መጽሔቶች። እዛ ላይ ኢንተርቪው ትደረጊያለሽ፣ ፎቶሽ ይለጠፋል። በቃ ያ ለአንቺ ክብር ነው። በቃ አሁን ስቲል ነው ያስቀመጥኳቸው ማስታወሻዎች አሉኝ፣ ይዛለሁ ዶክመንቶች ማለት። እድለኛ ነኝ ብዬ አስባለሁ በዛ ጊዜ በመሆን ዘጠናዎቹ ላይ በማስታወቂያ አየነ፣ በሙዚቃ ክሊፕ አየነ። ከዛ ደግሞ ትንሽ ቆየት አልክና አይ ቲንክ አንድ ሶስት አመት ምናምን በኋላ ፊልም ሰርተህ ነበር። እስቲ ስለ ፊልሙ ደግሞ ንገረኝ። ፊልም የሰራሁት ከባቢሎን ማዶ የሚል ፊልም ነው። ደራሲና ዳይሬክተሩ ኤርሚያስ ፋንታውን ታላቅ ወንድሜ ነው። በአንድ ታዋቂ ሙዚቀኛ ላይ የሚያጠነጥን ታሪክ ነው ያለው ፊልሙ። የእስር ቤት ታሪክ ነው እና አንድ ታዋቂ ዘፋኝ መኪና ሰው ገጭቶ ምናምን በሰዓት የሚታወቅ ታሪክ ነው እና ከቴዲ አፍሮ ጋር ልሽ ነበር እና ተመሳሳይ ታሪክ ነበረው። በዛ መነሻነት ነው የተጻፈው። ሲጻፍ ወንድምህ ከሆነ የጻፈው ወንድምህ እንደጻፈው አላውቅም ነበር። ኤርሚያስ ፋንታው ነው ወንድምህ ነው የጻፈው። ጸሐፊ ነው? ጸሐፊ ነው፣ ጋዜጠኛ ነው። በዚህ አጋጣሚ ላመሰግነው እፈልጋለሁ። ኤርሚ ቆንጆ ፊልም ነበር በሰዓቱ ግን የሆነ
የነበረው ሀገሪቷ ላይ ፖለቲካው ሁኔታ ጥሩ አልነበረም። ሲኒማ ቤትም ብዙ ሳይታይ ነው ረደው ፊልማችን ከዛ በሲዲ ወጥቶ ተሽጧል። ከዛ በኋላስ ሌላ ፊልም አልሰራ? ከዛ በኋላ ክስተት የሚል ወይ ስደት መሰለኝ እኔ ጸወትና ልደት ተስፎ አንድ ፊልም ሰርተናል። ሜን ካራክተሮቹ ጸወትና ልደት ነበሩ። ከዛ ቶማስ ጠፋ። ቶማስ ወደ ትምህርት ቤት ገባ። በቃ ወደ ሞዴሊንግ ስኩል ገባ። በቃ ትምህርት ቤት ማኔጅ ማስተማር ጀመረ። ከዛ ግን ቶማስ ከሁሉ ነገር ነው የጠፋው። ቶሚ ሉክም ተዘጋ። ታቆጣ የት ናቸው ስንል ደሞ እኛ ያኔ በደንብ እናስታውሳቸው የነበሩ ሰዎች አሁን የት ናቸው ነው። ስለዚህ ቶሚ እነዚህ ሁሉ ከዘጋ በኋላ የት ገባ? ቶሚ ሉክ አለ ስሙና እሱ አሉ የራሱን ከቴሌቪዥን ላይ ከለሚያይክ ሰው ግን ጠፍተሃልና የት ሄደ? ጠፍቻለሁ እሱ ልክ ነሽ ላይ እና የራሴን ቢዝነሶች እየሰራው ነበር በሰዓቱ። ስራውን ጠልቼው ወይ ንቄው አይደለም የወጣሁት ማለት በርሱ ጋር ማስከዳቸው ነገሮች ነበሩ። የተበላሹብኝም አንዳንድ ነገሮች ማስተካከል የነበረብኝ ነገሮች አሉ። ከእግዚአብሔር ጋር እነሱን ያስተካከልኩና አሁን ባለበት ደረጃ ደርሻለሁ። አለው ያለኝ እነሱ ያልካቸው ነገሮች ተስተካክለውልሃል? እንት ተስተካክለው ከፈጣሪ ጋር ደስ ይላል። ቶማስ የቤተሰብ ሁኔታስ ምን ይመስላል? ከተገናኘ ነገር ሁሉንም ነገር ጠይቄ ሁሉንም ነገር ሰምቼ ነው ሄድን ፈልገው ነው። የቤተሰብ ሁኔታ ምን ይመስላል? ምን ላይ ነው ያለው? ቶማስ እስከ ቅርብ ጊዜ ከቤተሰቦቹ ጋር ከእናት ከወንድሞቹ ጋር ነበር የኖር ያለው። በቅርብ ጊዜ ትዳር ላይ ነው ያለው ቶማስ። እንኳን ደስ አለ። ቴንክ ዩ ላይ። ታዲያ ካገባ ባለቤቴ እንተዋወቃት ይቻላል? ባለቤቴ ሄማም ትባላለች። ሄማም አውስትራሊያ ሀገር ነው አለች። የዛሬ 6 ወር ነው የተጋባ ነው። እግዚአብሔር የፈቀደ ሆኖ ከእሷ ጋር ትዳር መስርቻለሁ። አዲስ ሙሽራ ነው ማለት ነው? አዲስ ሙሽራ ነው። ታዲያ ባለቤት በዚህ ሙያ ውስጥ ነው ያለችው ወይስ ሌላ ስራ ላይ ነው ያለችው? አዎ ባለቤቴ ከዚህ ስራ ውጪ ነች። ከዚህ ስራ ውጪ ነው ያለችው። ታዲያ ተመልሰህ ወደዚህ ስራ የመመለስ ሀሳብ የለህም? ይሄ ኢንዱስትሪ እኮ እንደናንተ አይነት ሰዎችን ይፈልጋል። የሚገርምሽ በጣም ነው የምፈልገው። አሁን አያለሁ ብዙ ኢቨንቶች ምናምን ነገር ላይ አያለሁና ስለ አይዲያው ማያውቁ ሰዎች ቁጭ ብለው ሳይ እናደዳለሁ። ማለት ብችልና እንደዚህ አይነት ኢቨንቶች ላይ ፕሮግራሞች ላይ ተገኘች ያቅሜን የሙያዬን ማለት ያሳለፍኩት ህይወት ስለሆነ ሌላ ሰው ከሚሰራው እኔ ብኖርበትና ብገኝበት ሁሌ ማስበው ስራ ነው የሚገርምሽ። እና አንድ ቀን መመለስ አይቀርም ከእግዚአብሔር ጋር። እግዚአብሔር ሀገራችንን ሰላም ያርግልን ብዬ አስባለሁ። ስለዚህ ወደዚህ ስራ ትመለሳለህ ብለን እንጠብቅ ወይስ በምን እንጠብቅ? በሚገባ በአንዱ ሙያ ገባለሁ መለሳለሁ ብዬ ያው የኢትዮጵያን ህዝብና የናይንቲስ ጄኔሬሽን አድናቂዎችን ቃል ገባለሁ እንደምመለስ። አሁን ደግሞ እስቲ ወደ ኋላ ወደ ዘጠናዎቹ ልመልስህ ነው አይደል? እዚህ ቁጭ ብለህ አይደለም ታዲያ? ችግር ሌላ ልውጣ ከዚህ። ነይ እስኪ ሞክሪ። አንተ ቀጥል፣ ከዛ አቀበላለሁ። እስኪ አንተ አታገኝ። እዚህ ላይ የዛኔ ዘጠናዎቹ ጊዜ 300 ደብዳቤ ተጽፎልህ መነጋገሪያ ሆነ ነበር። አዎ በሰዓቱ ብዙ ሰው ተናግሮበታል። እንዴት ይሁሉ ደብዳቤ የሚል ሰው ነበር፣ ያንሰዋል የሚል ሰው ነበር። ማን የጻፈ ደብዳቤዎቹ? ግን ደብዳቤ ምን ተዋራልኝ እኮ ከሃይ ስኩል ጀምሮ የሃይ ስኩል ላይፍ ላይ ምናምን ልጆች ሆነሽ የምትጻጻፊ ደብዳቤዎች አሉ። ከዛ ወደ እውቅና ስመጣ ደግሞ እነዛ ነገሮች የጨመሩ ሄዱና አንድ ጊዜ መነጋገሪያ ሆኖ ነበር። የሆነ ቃል ኪዳን ላይ ይሁንም ጋዜጣ ላይ ኢንተርቪው ተደርጌ ብዙ ጥያቄ አስነሱ ነበር። ጥያቄ አሁንም ደገምሽው ሌላ ጥያቄ ታስሽ አይደለም? አሁንም አልመለስክልኝም ግን
ደብዳቤው ላይ ጻፈው ማን ነው? አርናቀች ናቸው በሳቱ ሴቶች። አዎ እሷን ማየ ዘንድት መልስ ሊነበር ደብዳቤዎቹ የፍቅር ጥያቄዎች ናቸው አብዛኞቹ ሁሉ ያርናቁት 300 የፍቅር ጥያቄ 300 በደብዳቤ የተገለጸ የፍቅር ጥያቄ ነው? አዎ የሚጻፉልን ደብዳቤ ስመልስ ነበር? አልመለስም ደብዳቤ አለ ምንም አልመለስም ነበር። አድራሻን ጌት ነው የሚያገኙት? ፌመስ ሆኛለሁ በሳቱ ያን ሰዓት ፌመስ ነው ሁኔን ማግኘት ቀላል ነበር በሳቱ ስልክ የለም ያኔ ቴክስት ሜሴጅ የለም ሶሻል ሚዲያ የለም በደብዳቤ ነው ሁሉ ማሳው የሚገልጸው ሚጠራሽም ሰው የሚልክልሽ ደብዳቤ ነው በዚህ አቀጣሚ 300ዎቹ ግን የፍቅር ነበር ለዛም ነበር መነጋገር የነበረው በጊዜው ቶሚ የት ነው ላላችሁ ቶሚ እዚህ ከኛ ጋር ነው ያለው አግኝተናል ተፈልጎም ቢሆን ወደ ስጠናዎቹ ወደኋላ ተመልሰን አውርተናል ስላገኘሁት በጣም ደስ ብሎኛል አመሰግናለሁ ቶሚ ላይ እኔም በጣም ነው አመሰግነው ማለት አስታውሰሽኝ የት ነው ያለው ብለሽ ፕሮግራም ስለሰራሽልኝ በጣም አመሰግነው ሜርስትል ቴንክ ዩ በጣም ቆንጆ ጊዜ ነበር በጣም በጣም ላይ ወደ ስጠናዎቹ የመለስናችሁ ከቶማስ ጋር የነበረን ቆይታ ይህን ይመስል ነበር ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ እኛ በዚሁ እንሰናበታለን አገባለሁ እኔ ጉደኛ ኮስ ነኝ ታበዩ